አቶ ደገሎ ድምቾና አቶ በላቾ ሰንደኖ በማይከላ ኢትዮጵያ ክልል በካምባታ ዞን የዶዮገና ከተማ አስተዳደር ነዋሪዎች ናቸው። በከተማው የውሃ መስመር ያለ ቢሆንም ረጅም መታተን የንጹህ መጠጥ ውሃ በማጣታቸው ለተለያዩ ማህበራዊና ኢኮኖሚያዊ ችግር ሲጋለጡ ቆይተዋል። ጥልቅ ጉዳት ተቆፍሮ ከዛ ነበር ወጥቶ የነበረው። ሆኖም ተገቢውን አገልግሎት እየሰጠ አይደለም፣ እየተቋረጠ ነው። በጣም ችግሮች ነበሩበት። እንደው ብዙ በጣም የተቸገረው ምንድነው በውሃ ነበር። ተማሪዎቹ አክሎም የንጹህ መጠጥ ውሃ ችግር ከአቅማችን በላይ ሆኖ ተማሪዎችና ሴቶች የምንጭ ውሃ ፍለጋ ረጅም መንገድ በመጓዝ ለተለያዩ እንግልት ሲዳረጉ ቆይተዋል ብለዋል። ምንጮች የሉም፣ ወራጅ ውሃም የለን። ስለዚህ ሴቶችና ልጆች ካለበት ምንጭ ካለበትና ወራጅ ውሃ ካለበት ያንን እየፈለጉ በጣም ውሎ እየውሉ ነው የሚያመጣው። በአሁኑ ወቅት የከተማ አስተዳደሩ የነዋሪዎቹን የረጅም ጊዜ የንጹህ መጠጥ ውሃ ችግር ለመቅረፍ እየሰራው ባለው ስራ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውንም ነዋሪዎቹ ገልጸዋል። የዶዮገና ከተማ አስተዳደር ከንቲባ አቶ ግሩም ወልደ ማርያም እንደተናገሩት አሁን ላይ እየተስተዋለ ያለውን የከተማውን የንጹህ መጠጥ ውሃ ችግር ለመቅረፍ የውሃ ገበታ ዶዮገና የከርሰ ምድር የንጹህ መጠጥ ውሃ ፕሮጀክት የቁፋሮ ስራ ተጠናቆ የመስመር ዝርጋታና የግንባታ ስራ እየተፋጠነ መሆኑንም ጠቁመዋል። ለውሃ ፕሮጀክት ግንባታ ከ350 ሚሊዮን በላይ ወጪ በመንግስትና በዩኒሴፍ ድጋፍ ግንባታ እየተከናወነ መሆኑንም አቶ ግሩም አመላክቷል። ከ350 ሚሊዮን ብር በላይ በዩኒሴፍ ድጋፍ እና መንግስት በየአቅጣጫ በማቺንግ ከመመደበው ባጀት ጋር ታይዞ አብሮ እየተሰራ ያለ ፕሮጀክት ነው። ይህ ፕሮጀክት ሲጠናቀቅ አካባቢ ላይ ያለው ማህበረሰብ ዶዮገና ወረዳም ዶዮገና ከተማም ቢያንስ ከከተማ እስከ 10 ኪሎ ሜትር ርቀት ባለው ዲስታንስ ላይ ህብረተሰቡን ተጠቃሚ የሚያደርግ ነው። ከታች እስከ ሰረራ ድረስ የሚደርስ ነው። ታች ደግሞ እስከ ወራ በገዳሞ ዙሪያ ላይ ያሉ ቀበሌዎች በጣም ይጠቀማሉ። ዋገበታ ውሃው ያው የዋገበታ ዶዮገና ውሃ ፕሮጀክት ተብሎ ነው። ዋገበታ ላይ ነው፣ አራት ጉድጓድ ነው የተቆፈረው። የከተማውን የውሃ ሽፋን ለማሳደግ እየተሰሩ ያሉ ፕሮጀክቶችን ግንባታ በተያዘላቸው ጊዜ ለማጠናቀቅ ጥረት እየተደረገ መሆኑንም ከንቲባው ጠቅሰዋል። ቀሪ ስራዎች በስድስት ወራት ተጠናቆ ለህብረተሰቡ አገልግሎት እንደሚሰጥም ተገልጿል። ሁሉ አብዛኛው ስራ ተጠናቋል። የቀሩ ስራዎች የቧንቧ ዝርጋታ ነው እና ስለዚህ ከየካቲት ከጥር በኋላ ውሃው ለማህበረሰቡ አገልግሎት ይሰጣል ተብሎ ነው እየተጠበቀ ያለ። ፕሮጀክቶቹ ሲጠናቀቅ የዶዮገና ከተማ አስተዳደር ነዋሪዎችን ጨምሮ አጎራባሽ ቀበሌያትንም ተጠቃሚ እንደሚያደርግም አቶ ግሩም አክለዋል።